ጓደኛ ታስሯል የአምስት ሺህ ብር ድግምት አለ ላይው ላይ ስንት ጊዜ ነው ጓደኝነታችሁ ቆይ ቢያንስ 3 ወር 4 ወር ምን ነው ስራው ጋርድ ነው ጋርድ ነው ኦሆ እስቲ አሁን ጋርዱን ምን ይሁን ብለው ነው የሚያስሩት ቀናበል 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 የአምስት ሺህ ብር ድግምት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ታ ሎክ ያ ሎክ ያ እያኝኝ ወደዚህ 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 ምን እንደሆነ ነው ያሰራችሁት ሰርቶ ወርድ ሰርቶ እንዳያድግ ወርድ ሰርቶ እንዳይበላ አ አው ኑሮ እንዳይለወጥ ነው ስንት ጊዜ ነው ላይ ላይ ተቀመጣችሁት አምስት አመት አየው አምስት አመት ላይ ላይ ተቀመጣሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለዚህ ህይወቱን ዜሮ አሰለቸው አሰልቻ ረከው ተቃጠለ ጋርድነት ይሰራል በአምስት ሺህ ብር ተደግሞበታል ላይ ላይ አምስት አመት ተቀምጧል እ Free! Thank you, Jesus. Gardu, but a few minutes, Karma. Aizo, what's your name? Burku. Huh? Burku. Burku. What's your name? Jesus, your dad. Samay, Burku. I'm not going to be able to come to Kufu Manifest. በአምስት ሺህ ብር የተደገመ ድግምት ነው ዛሬ ነጻ ወጣል አሜን ምንድነው ስራ በቤት ንግድ በገበያ ውስጥ ሰራ ነበር ከዛ አሁን በቃ ገበያው ምንም እንትን አለኝ በቃ አሁን ጋርድነት ምናምን እየሞከርኩ እየሰራው በፊት ግን ነጋዴ ነበር አዎ ገንዘብ ነበር አዎ ትነግድ ነበር አዎ እሱ በቃ ከሰረ አዎ እሱ ሲከስር በቃ ጋርድነት ገባ የነም ሰራው ጋርድነት አሁን ህይወት ንጻ ነው ፒርቤልና ህይወት ንጻ ነው ፒርቤል ትቼ አሁን ህይወት ንጻ ነው ስራው ለጌታ ከፍ ያለ ክብርና ለታስተ ስማኝ እኔ ዛሬ መንፈሱን መትቻለሁ ስማ ዛሬ ኢየሱስ ክርስቶስ የተባረከ ይሁን ዛሬ ወደ ነበርክበት ከፍታ ትመለሳለህ አሜን አንተ ሚሊየነር ነው የምትሆነው አሜን ትላለህ አሜን ታንክ ዩ ጂሰስ አረ አሜን በሉ ባካችሁ አሜን ብርቁ ሚሊየነር ነው የምትሆነው አንተ አሜን አንተ ዛሬ ቀባለሁ አሜን ናው ደዚህ ጂሰስ አባ በኢየሱስ ክርስቶስም ከጁ ላይ የተበተነው ነገር ሁሉ ይመለስ ገንዘቡ ይመለስ ሀብቱ ይመለስ ያዘው ታንክ ዩ ታንክ ዩ ታንክ ዩ ታንክ ዩ ብርቁ ወደ ሚሊየነርነት ተመልሷል ሃሌሉያ ማነው ስማ አንተ ቢቂላ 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 ነው እስቲ ወደዚህ ብርቁን አየው ተደግሞበታል ግን ብዙ ነገር ታወራላችሁ መቼም እንደ ጓደኛ ትጫወታላችሁ አዎ ብዙ ነገር በቃ አይበቃውም አይሳካላችሁ በጣም አንተም ያው እኔ እስቲ ጂሰስ ክራይስት ኦፍ ናዝሬት ዴራ ባላ ኦይ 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 ቢቂላ እጅን አምጣ ተፈታሃል በቃ ያዘው yes hey እልልታ ያለው እስቲ ጭብጨባ ከዚህ በላይ ከፍ ከፍ ይበል እየቱ ጀግና ነው እጁን ያልሰጠኝ ኢየሱስን አይቶ ያልደረገጠኝ ልከተልህ ያላለስ ማን ነው የኢየሱስ ፍቅ እስቲ በጭብጨባ ከጫፍጫፍ ሱቱ ማረከ በፍቅሩ አንበረከከ መናይ ፍቅር ነው እንጃ ወደር ነው ያለ ጠመንጃ ከጫፍጫፍ ሱቱ ማረከ በፍቅሩ አንበረከከ መናይነት ፍቅር ነው እንጃ ወደር አረ ጭብጨባስ እየቱ ጀግና ነው እጁን ያልሰጠኝ ኢየሱስን አይቶ ያልደረገጠኝ ልከተልህ ያላለስ ማን ነው እየየ እስቲ ጩኸት ያለው እልልታ ከጫፍጫፍ ስንቱ ማረከ በፍቅር አንበረከከ ምን አይነት ፍቅር ነው እንጃ
ወደር ነው ያለ ተመንጃ አሜን ለምድር የሚያለቅሰው እሱ እ ያንተ ምን ነው ጓደኛለሱ ጓደኛቸው ጓደኞች ናቸው እያለቀሰ ነው ማን ነው ስም ኤርሚያስ ኤርሚ ደስ አለ አዎ በጣም በጓደኞች አዎ ዋ ዋ ዋ ተቃቀፉ ተቃቀፉ እንኳን ደስ አለ በል ተቃቀፉ ሶስታችሁ ሶስታችሁ እልልታ እልልታ እዚጋ እዚጋ እሱ እንባውን መቆጣጠር አልቻለም እሱ ለሱ ያለቅሳል እሱ እግዚአብሔር ሰው እሺ እኔም ኦርቶዶክስ ነበርኩ እሱም ኦርቶዶክስ ነበር እሱ ነው ወደዚህ ሶስታችሁ እሺ እሱ ይቆይ ነበር እሱ እኔን ይዞ የመጣው በቃ ከዚህ በፊት በቃ እኔ እንደዚህ አይነት ቦታ ላይ አትምረኝ ጦንቃይ ናቸው እነሱ ምንድነው ስለኛ የሚያቁት ምንድናቸው ሁሌ ከራከር ነው ሁሌ እሳደባለሁ ምን እላለሁ ምንድነው በእግር የሚያስለቅቁት እንደዚህ እንደዚህ አይነት ቦታ አትበለኝ ሁሌ ልዋል ከዛን ሳምንት መጥቼ ነበር እዚህ አዲስ አበባ ባለፈው ሄደን እንደዚህ ሶስት ሆነን አራት ነን አምስት ነን ሄደን ተመልሰን መጣን እኔ ስራ ልገባ ነበር ውርቀን ነው ገባው ወደ ስራ በቃ ሳምንት ደግሞ እኔ እሱ አንድ ጓደኛችን አለ እሱ ቀረ ሶስታችን ሳምንትን መጣን ዛሬም መጣን ዛሬ በቃ እንደንትም ብሎ በቃ ካሌድን ብዬ እኔ እዚህ ተቀጨኩት እሱም ቀረብኝ በየሱባይ ተበላሽቶበት የሱባይ ገፋን እንበ ያለ መጨረሻ ላይ የሆነ እንትን የሚቃጠል እሱን አቃጠለንና ከዛ ተነስተን መጣን እና እሱም ያው ኦርቶዶክስ እኔ ነኝ ኢየሱስ የተባረከ ይሁን ወንድሜ ኦርቶዶክስ ነው አማኑት ኦርቶዶክስ ነኝ ግን በቃ እውነት አይመስለኝም ሲወራ ምንም ሲባል እውነት እዚህ ያለው ነገር እውነት አይመስለኝ ያደግኩበትን እንከራከራለን ክርክር ይሄ ነገር እውነት ነው ይሄ ነገር እውነት አይደለም ይያላችሁ ክርክር አይ እኔ ምንም አላነብም እውነት ነው በቃ ይሄ ነገር ውሸት ነው ብዬ ነው ማምነው የነበረው አሁን ደግሞ ጓደኛ ነው አይደል እሱ አዎ ጓደኛ ተደግሞበት አጋንንት ላይ ወላይ ሆነ ባይና አየ አሁንስ እውነት ነው ውሸት ነው እውነት ነው እውነት ነው አሁን እውነት ነው አሁን እንደዚህ Thank you Jesus ተቃቀፉ ሶስቱንም ተቃቀፉ ሶስቱንም አንዴ ነው መቀባቸው በጌታ በኢየሱስ ሃሌሉያ እልልታ ለጌታ በጣም ነው የምወዳችሁ የጌታ ኢየሱስ ክርስቶስ ስም የተባረከ ይሁን እናንተ በዚህ ወንጌል ትማራላችሁ ትጠመቃላችሁ አገልጋይ ነው የምትሆኑት አገልጋይ ብቻ አይደለም ሚሊየነር ነው የምትሆኑት አሜን ጸምተኛል አንተ አሜን አሁን ብዙ ነገር ጃይ ላይ ይመጣል አሁን አሜን እግዚአብሔር አምላክን አመስግን አሜን ደስ ይላችሁ ለጌታ ክብር እየሰጣችሁ ሂዱ ያድናል ኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን Anointing TV ቻናል የሚለውን Subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።